አሸባሪ ውህዋት በሰሜን እዝ ላይ ጥቃት የፈጸመበት ሁለተኛ አመት በተለያዩ ዝግጅቶች ታስቦ ይውላል ተባለ። ህውሃት በሀገር መከላከያ ሰራዊት ላይ የፈጸመው ጭፍጨፋ ታሪክ ይቅር የማይለው ተግባር ነው ሲሉ የቀድሞ ሰራዊት አባላት አስታወቁ። ሰርቢያ ከአውሮፓ ህብረትና ከሩሲያ አንዱን መምረጥ አለባት ስትል ጀርመን አሳሰበች። ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ከኢሳት አዲስ አበባ ዋናው ስቱዲዮ እነሆ የሰዓቱ ዜናዎች ተጀምሯል። ከዜናዎቹ ጋር ባልደረባ ይድነቃቸው ተሾመና እኔ መልእክተ ዮሐንስ አብረናችሁ ቆይታ እናደርጋለን። እስከ ዜናችን ፍጻሜ ድረስ አብራችሁን ሆኖ ወደ ቀዳሚ ዜና ተሻግረናል። አሸባሪው ህወሓት በሰሜን እዝ ላይ ጥቃት የፈጸመበት የጥቅምት 24 2013 ዓ.ም ተመረጥ ሁለተኛ ዓመት መታሰቢያ በተለያዩ ዝግጅቶች እንደሚታሰብ መከላከያ ሚኒስቴር አስታወቀ። የመከላከያ ሚኒስቴር የህዝብ ግንኙነት ኃላፊ ኮሎኔል ጌትነት አዳነ በሰጡት መግለጫ ቀኑን የተለያዩ የህብረተሰብ ክፍሎች አስባውት እንደሚውሉ ገልጸው በመከላከያ ጠቅላይ መምሪያ በኩልና ሰራዊቱ ባለበት ቦታ ሁሉ በተለያዩ ስነ ስርዓቶች ታስቦ እንደሚውል ተናግረዋል። የሽብር ቡድኑ ቀድሞ ተዘጋጅቶ በተመሳሳይ ሰዓት የሰሜን እዝን ከጀርባ በመውጋት የፈጸመው ጥቃት ለሀገራችን ቀርቶ ለዓለም እንግዳ የሆነ እኩይ ተግባር ነው ብለዋል። እለቱን የተለያዩ የህብረተሰብ ክፍሎች አስበውት እንደሚውሉ ይጠበቃል። በሰራዊታችን በኩል በመከላከያ ጠቅላይ መምሪያ ደረጃ በልዩ ስነ ስርዓት እንዲሁም በሀገር ውስጥና በውጭ ያሉ የሰራዊት ክፍሎች አመራሮችና አባላት እንዲሁም ሲቪል ሰራተኞች ታስቦ ይውላል። እንደሚታወቀው ጥቅምት 24 2013 ዓመተ ምህረት አሸባሪውና ክደት የማይሰለቸው ህወሓት አገር የማፍረስ ተግባሩን ይፋ ያደረገበት እለት ነው። ቀድሞ ተዘጋጅቶና የተለያዩ ስልቶችን ተጠቅሞ በተመሳሳይ ቀንና ሰዓት በሰራይታችን በተለይም በሰሜን እዝ ላይ ለሀገራችን ቀርቶ ለዓለም እንግዳና ኢተገማሽ በሆነ መልኩ ጭፍጨፋ የፈጸመበት ቀን ነው። ድርጊቱም በኢትዮጵያውያን የታሪክ መዝገብ ውስጥ በመጥፎ ትውስታ የሚነሳ በመሆኑ እለቱን ስናስብ እንደዚህ አይነት ጥፋቶችን እንዳይደገሙ ለማስገንዘብ መሆን አለበት ብለዋል። ከራሱ በፊት ህዝብን አስቀድሞ ተልኮውም በሁሉም የሀገሪቱ ክፍሎች እየተወጣ የነበረ ሰራዊት ነው። ትግራይ ክልልም በፍጹም ወታደራዊ ዲሲፕሊንና ህዝብ አክባሪነት ከ20 አመታት በላይ ተግባሩን ሲወጣ ቆይቷል። ይሁን እንጂ በመለየው ጥላ ስር ክፉና ደጉን አብረው ያሳለፉ ወገኔ ጓዴ ብሎ ባመናቸው መከዳቱ ደግመን ደጋግመን ስናስበው ለማመን የሚከብድ ከአእምሮ በላይ የሆነ ቃላት የማይገልጸው ጭካኔ ነበር። ይህ ተግባር እኛ ኢትዮጵያውያንን የማይመጥን መጥፎ የታሪካችን ጠባሳ ስለሆነ እለቱን ስናስብ ከእንደዚህ አይነት ጥፋቶች ላለመላመድና ላለመድገም ወይም ላለመውረስ እንዲህ አይነት ጥፋት በራሱ አጥፊዎችንም የሚያጠፋ እንደሆነ የምንማርበት አጋጣሚ አድርጎ ማሰብ ይገባል። የኢትዮጵያ ህዝብ በሰራዊቱ ላይ ጥቅምት 24 የደረሰውን ግፍ በማየት ከጎናችን ሆኖ አለኝታነቱን አስመስክሯል ያሉት ኮሎኔል ጌትነት ዛሬም ከጎናችን በመሆኑ ክብር ይሰማናል ነው ያሉት። ሰራዊቱም ከደጀኑ የኢትዮጵያ ህዝብ ጋር ሆኖ የአገር ሉዓላዊነት ዘብነቱን በተግባር እያስመሰከረ መሆኑን በማንሳት ሰራዊቱ የትኛውንም ኃይል በብቃት መመከት የሚችልበት ቁመና ላይ መሆኑን ጠቅሰዋል። አሸባሪው የህወሓት ቡድን የመከላከያ ሰራዊቱን በግፍ የጨፈጨፈበት ጥቅምት 24 ሁለተኛ ዓመት በነገው ዕለት በመላ ሀገሪቱ ጥቅምት 24ን መቼም አንረሳውም በሚል መሪ ሀሳብ እንደሚዘከር ጠቅሶ ዘገባውን ያደረሰን ኢዜአ ነው። በተመሳሳይ የህወሓት ቡድን በመከላከያ ሰራዊት የሰሜን እዝ አባላት ላይ
تكلم تهرات 2013 عمت سمرات يدرسون تكات متاسبيا بمسملكت تكلم تهراتن مچيم عن رساون بميل مريك آر يميزة كرون اللي تاسملكتو يميكنا ونو مرهاق بروچن يأدي سابوا كتماستر عدري فادر قوال يكتماستر عدرو مرهاق بروچن بمسملكت باوت عمقلجا اللي تو هلوم يمنجست منجستو يالهونو تاكو عماتنا نواريو هزب بتمساسي هونيتا بميكتلو ملكو يميزة كر يهونال بلوال بزي مسارت كتواتو ورسات جمرو هلوم تشكر كاريوش لعند دكي كهل كلاكسن دمي هسموم تغل سوال كتواتو ورسات كسلاسا بتمساسي ساعت هلوم بكتموي ميگينيو يمنجستنا يغل تاكو عمات مراروش سراتنيوشنا ملو نواري بتسمار رابتنا باللبت بوتا بمقوم يك انجون بغراد رتولي بمارك دمسون كفارغو سلا اتيوبيا يكفلا چوتن عن رسام بمالت ለሰማዕታቱ ያለውን ክብር የሚገልጽ እንደሚሆን የአዲስ አበባ ከተማ አስተዳደር አስታውቋል። ህዋት ባገር መከላከያ ሰራዊት ላይ የፈጸመው ጥፍጫፋ ታሪክ ይቅር የማይለው ተግባር ነው ሲሉ የቀድሞው ሰራዊት አባላት አስታወቁ። የቀድሞው መከላከያ ሰራዊት አባላት መንግስት መስዋዕት ለሆኑ መከላከያ ሰራዊት አባላት ቤተሰቦች ተገቢውን ድጋፍ እንዲያደርግ ጠይቀዋል። ቢሊሊባዩ ተጨማሪ ያለው هوات يزاري هلت تامت تكم تهارات يسمين از سراويت عبالات لا يفتسامو تكات بيتوبيان زند تكور تباسا تلو الفوال يسمين از زند فتاني هون مبرك اوي يمي بال تكات بمادرس ارمجاني توسدو با almost باربا مسدهي كاوست الزون بمولو لما قطعتر يتشالب بثنو مكلا كاوست كنبروت سراويت عبالات نا يتقرأي ليو هايل بغارة هونو بادرغوت operation ياسرا دي سرات الدرجة كيسات غار كوي تهدرغوت متوالقا تاريكو بقالة هوات لامتات باقا بتو سيرانا يجكاني تكبار من لا يتوبيانين أساس زنوال فالي لالو بلندلو تيمساري سيرانا تكبارا جو يوواهو مسكينو يتوبالج الزاتش متالي بلندلو تيوش اللما النسون بمال بغيال تكات مفزو متالي تكات مفزو متالي ያገርን ማንነትና ዳር ድንበርን ለማስከበር በዱር በገደል በተሰደደው ያገር መከላከያ ሰራዊት ላይ ጥቃት መፈጸም አረመኔያዊነትን ይጠይቃል የሚሉት ደግሞ 50 ለቃ ብርሃኑ አማረ ናቸው። ኢትዮጵያ ልጆች ቦርከው ያደጉናችሁ እንደልታስቡሉ አችልም ያደግማል ይሄ ማሰበራሱ ትምህርት ቤት ልጆቹ አስተምረው ወገኖቹ ወለ ተጋብተህ ልብህን አሳርፈህ አብረው ስብስበህ ወገን መሀል ያለው ትብለህ አስበህ ተኝተህ እንዲህ አይነት ግብር ሲፈጸም ይሄ ምን ያህል የጭካኔ ጥግ እንደሆነ ያሳያል። የጭካኔ ጥግ ብቻ ሳይሆን የክህደት ብቻም ሳይሆን የባንዳነት ተልእኮ እንደሆነ ታስባለህ። መከላከያ ሰራዊት ማለት ኢትዮጵያ ማለት ነው። ይሄ ነው በዚህ ነው የሚገለጠው። የኢትዮጵያ መከላከያ ሰራዊት ስናነሳ ኢትዮጵያ የምትባል ሀገር እናት ምንድን ነው አስዩ የምናስባት ማለት ነው። ስለዚህ ያፈረሰው የተወሰነ የተሰበሰበ ቡድን አይደለም፣ የተወሰነ የተሰበሰበ የሰራዊት አባል አይደለም። ኢትዮጵያ እንደ ሀገር ነው የመጣው እንደ ሀገር ነው ያፈረሳት። ህወሓት ጥቅምት 24 በመከላከያ ሰራዊት ላይ ያደረሰው ጭፍጨፋ ሁለት ዓመት መታሰቢያን አስመልክቶ ከይሳት ጋር ቆይታ ያደረጉት ጀነራል ዋሲውን ንጋቱ ከመንግስት በተጨማሪ የትግራይ ህዝብ ለተሰዋው ሰራዊት ሐውልት ሊያቆም እንደሚገባና ለትውልዱም ትምህርት ሊሰጥ እንደሚገባ አብራርተዋል። እዛ በመውቱት መንግስት ሳይሆን የትግራይ ህዝብ ሐውልት ሊያቆም መታሰቢያ ሐውልት ሊያቆምላቸው ያቆማል ብዬ እርግጠኛ ነኝ አስባለሁና እንዲያለ ነገር በማንኛውም ክልል በማንኛውም ኢትዮጵያ ግዛት ውስጥ ፈጽሞ መደረግ እንደሌለበት ጥልቀት ያለው ትምህርት መሰጠት አለበት እና እንዲያለ ነገር እንኳን በወገን በኢትዮጵያ ላይ ቀርቶ በጠላት ተመልሶም ጠላት አምዞ አይመጣም። ጥልቀት ያለው ስፋት ያለው ግንዛቤን የሚያስጨብጥ ለትምህርትም መሰጠታለበት። የኢትዮጵያ መከላከያ ሰራዊት ሰሜን እዝ በህዋት ኩለለሊት የተሰዋበትን ሁለተኛ ዓመት መታሰቢያ ጥቅምት 24 2015 ዓ.ም ታስቦ እንደሚውል መንግስት አስታውቋል።
يا هوات الشباري بودن سمين ازلاي فتسامو تقعات بتاريك تقور مزقابوست يتسافنا مدقم يليل لبت لك وانجل هونون دميا سبوت يأدي سابا كتما نواريو تقلتو إسات بتلايو يا كتموا كبابيوش تزوارو ينقا قراتشو نواريوش تقام تهيرات كان بهولو ميتوبيا لب لاترسا يتقامت اج كان هونا لج سيلوم تناغروال أكلون بسمينو تورنت هاگرن دتكبر مسوات النتسن يكفل لميجين تمر يتسات تهيلو تلك بوتا ليست اون دميجة باما ملكتوال هايمانو ترسا تجماريلو سمين از بسمين ويتوبيا كفل بتالي بتغراي كلل لالفو طولة تاسر تامتات خاقرن اسك ادمو لهيوة توسايسا سا دار دنبرن سياست ابك ينبرا يهاقر مكلاكيا سراويت غايلنو يسراويت لهاقرن دميا بركتو استوازو كبرن ناوك الناسي قباو السولاي يدرسوغن هوليمي مي تاوس تاريك بتقور مزقبلاي ياسفرو تلك وانجلنا كهدتنو يندر جيت دقمو كان دماس انتفترو هاقرن مافرس على مواردغو يتنسونا اتيوبيان لهاية سباتامت بچكونا ياستدادرات ينبرو تنقوياني مفتس مو سميتون باقوس اللاي انجات اندمس دادي عدر غوال إساتم يهنن كان بماسب با عدي ساوا كتما يتليا يوا كبابيوش تزواورو يانگا غراتشو نواريوش با هزب تو كايوش مكربيت باشباري نت يتفرجو خواهات تقمت خيرات هولت تشاس راسوس امتم رد جمرو يفهز امو درگيت بتاريك بتقور مزقب لاي يمي صاف يكر يمي بال تلك وانجل خنون دميا غنيوت غلس او لنال برنو كزي درگيتو بوالا لاندينا لمج رشاقزي موغر اند داله بهتم نواریو چو آیای زوان ستوال سرایی تو آمنو زیای هلون حزب نه سرایی تو نراسو نابرو تینه برهم سرایی تو آمنو دستو حالا و بکول اندیت ارگو اندوگاو ولی زی مای رسانه کردنو بونت و تام میاسازنو تلک که دادنو یاگر که دادنو هوات مجمریا ایتیپیا متبالاگر منور اندلل بات یامنار سین نسام بمانيفستو تصفو يتنساو كبارن سلازي ايتيوبيا متبال اگر سموانم ترتو اگر سموانم ترتو اگر نو ميلو كمجمرياو جمرو اگر نو ميلو اگر ماننات لمندنو ايتيوبيان ما يطرا ما يطرا ايتيوبيان سلامي يطلا تاغبارو وجك مي نقف مانينيوم تولد ما يدغفو نو الناسوس كمجرشاو مطفات يالباچو ناتشو بيا بتلای مکلا که اسرائیل تاکن هر سی سبز سبلو آمبت آسیا بار ورو اندزا این تگوار مفتصمو به ایتالیا تاریک تلک بوتا میستونه ای اونجل ایتالیا این میراث اتنو بیالاسو سلزی آهنی هنگن ماستاوسو اندم هوات به یه تمتاب مهنو به مدرسه ولت میاتچن کن ساستاوسات یک فاین تکم تایرات به هلم ایتالیاییان لب لاترسا یتکمت از کنات سیلوتن اگرود نواریو چو اکلوم بسمنوت ارنت خاگرند تکبر لادر رجو تمر یه صد تحلو تلک بوتالیست اون دمیگ با ملک توال مکلا که چیم باونو تادر رجو تگارلو جگ جگ میاسکرم نم میاسدن نکنم یه تو اگا اردات ایادر رجنو سرایی تو نه تلک تگارلو نه ایادر رجو سرایی تو نینا بهت سبی بنسو مسوایت النت نو نیا سلام تقبل ناونی آلان و نه اخبار نسونم و دفتر باسن دائما تا اخباری تبکان نمبلو مکلا که امارت کمینم بلای زر نک علمیل لون گن بات آمنو میاسازنیم یمرین نمور درگمی بات آمنو میاسازنیم مکلا که مکان من کاتارلم مکلا که يمرين نمله كم يجبوا بلي ندو مكلاكين مدققنا ما برتها تمسّت كم يجبوا وتعطوا تولد لاي مسرات دمياز في اللج يجلس ولن يدي سوا كتمان واريوش تمر يهاجر يتتحايلو يهاجر اللو على النت لماسك بر يتجوز بيت خلوا كير تمره تتكين دمهون متن وتعطوا يبعتوا كون تاريخ تركبو يلا بتن هاجر يماسك تل خلا في النت اللي وات عندهم يجبام أساس وال هاجر تبقى يهلا أشن ما لا في النت نو Itu lebih saya, tenisham terlekam saya. Kalau masa mida kefona, kalau masa miasa berbuat negarno. Idru abba tu sedemu ya undem tau kut. Itu pernah lah sedefrim belono. Selesai ya tu lebih demu yang mau rosal lebat.
يعني مورس على بيت رجت إيه ورسانه تاريخ مية سرانه بهونو ساعات بتلاقي بمكلاك يا سراوي تمسكي عليه سلذي إثيوبيا قراتين يا لجبت جغرافيكال إيرياو تنش أشجاري سلونا إهن بدن بوتاتو قبطت ليتبكي قبل إني كرت هرجلينا وتاتو لي بزو ليسراب بتي قبل بياسب أنا تي وتاتنا ونقد شين أجر مكبله شين أجر مياس كتله ما شيء مين أباد يزو هاي لمن يساتوني علنا نا وتاتو دمو إيه نهيتو كشالة بلو بتي على لواك مي على لوامرو يفك كدلت أنا ريا لوم ميلوم مكلا كيون مك كلاكلو بس شيء أجر دمو قومو يعلون نجر سرتو ما لفني على بيت عون كت بتشالة هنيتا أجريتو بسلام ترجع قطان دتنور يمركب حالا فينات وطاتونو بمياونم بموسط انديوم دمو بميليشيام بليلام صطتا اكبابر لاي تساتفو مارغ اللبت السو بيچار اللب دجن هنوم وطاتو بزو نگر ميساروال نا وان ناوغن اگر يتون متبك اللبت بيهنوم ما سبوني كزيو غربة تياز يسامين از كدات يدرس بات هولت تنعمت تكم تايرات هولت شاسرام مستامت مرات على رساوم انيم يتوبيا السراويت نيم بميل مري حساب بل يهونيتا تاس بويولال يا إثيوبيا إلكتريك هايل بملا هاغريتو كمي جنج ريجنوش بالمعوشن بما سباسب هوات بكفتاو تورنت يا تقوارت اون يا والديا اللامات أمسمرن بمتأجن يا كبابيو هزب يا مبرات هاغل غلوت اندي اغنيو مادرغونا استاوك هوات بكفتاو سوستن عزور تورنت يا إلكتريك هايل كاتو كتموش مكاكل يا سمين واللوزون اللامات كورم واجا تموغانا قبو كتموش داغم يا إلكتريك هايل اغين توال جراجي تاتشو تجماري اللو አሸባሪው ህወሓት በከፈተው ሶስተኛው ዙር ጦርነት የኤሌክትሪክ ኃይል ካጡ የሰሜን ወሎ ዞን ከተሞች መካከል አላማጣ ኮረም ዋጃ ጥሙጋና ቆቦ ከተሞች ዳግም የኤሌክትሪክ ኃይል ማግኘታቸው ተገልጿል። የኢትዮጵያ ኤሌክትሪክ ኃይል የህዝብ ግንኙነት ኃላፊ አቶ ሞገስ መኮንን አገልግሎቱን መልሶ የማስጀመሩ ስራ ፈታይ ቢሆንም በርካታ ባለሙያዎችን በማስተማራት ማሳካት ችለናል ይላሉ። የተሰራው ስራ ባጭር ጊዜ የተሰራ ነው ነገር ግን ባጭር ጊዜ ተሰርቷል ስንል ስራው ቀላል ሆኖ ሳይሆን ይሄንን ስራ ባጭር ጊዜ ለማጠናቀቅ የሚያስችል ቁጥሩ በዛ ያለ የጥገና ባለሙያ ቡድን በመመደባችን ነው። በዚህም ከወልዲያ ጀምሮ እስከ አላማጣ ድረስ ያለውን ሙሉ ለሙሉ የመስመር ጥገና 230 ኪሎ ቮልት ማስተላለፊያ መስመር አለ። እሱን ጥገና ስራ ተሰርቷል። በኋላነት 50 ቦታዎች ላይ ጉዳት ደርሷል። የመበጣጠስ አደጋ ደርሶባቸዋል። ስለዚህ እነሱን የመቀየር ስራ የሚከታተሙትን ደግሞ የሚከተሉትን የመቀጠል ስራ መልሶ መስመሩን እንደነበረ የማድረግ ስራ ሲሰራ ነበር። ለአላማጣ ኃይል ማከፋፈያ ኃይል የሚያቁ መስመሮችን በሙሉ ወደ ስራ ለማስገባት እየተሰራ መሆኑንም አክለዋል። ይሄ አሁን የተከስኩት ያላማጣ ማከፋፊያ ጣቢያ ከሶስት አቅጣጫ ነበር ኤሌክትሪክ ያገኘ ነበር። አንደኛው ከአሸጎዳ ከሚመጣ መስመር ላይ ያገኘ ነበር። እሱ አሁን ለጊዜው ምን ሁኔታ ላይ እንዳለ ማወቅ አልቻለም። እሱ ላይ የተወሰኑ ስራዎች እንደሚኖሩ እናስባለን። ከዛ ውጪ ከወልዲያ መነሻውን ከኮምቦልቻ አርጎ ወልዲያ አላማጣ የሚሄደው መስመር አሁን ተግነን አገልግሎት እንዲሰጥ ያደረግነው መስመር ነው። እሱ ሙሉ ለሙሉ ተጠናቋል። ሌላው ሶስተኛው መስመር ከባህር ዳር የሚመጣ በጋሸና አልፎ አላማጣ የሚሄድ መስመር አለ። ይሄ መስመር ላይ ያሉትን ጥገናዎች በተወሰኑ ቀናት ምናልባት በሁለት በሶስት ቀናት ውስጥ እንጨርስና ከዚህ አማራጭ የሚያገኝበት ነገር ይፈጠራል። እንዳቱ ሞገስ ገለጻ ዶሮ ግብራ አካባቢ የነበረው ተንቀሳቃሽ ኃይል ማከፋፈያ ጣቢያ ተነቅሎ ወደ መቀሌ በመወሰዱ የተወሰኑ ያፋርና ያማራ ክልል ከተሞች እስካሁን መብራት እንዳያገኙ አድርጓቸዋል። የዚህ የተንቀሳቃሽ ማከፋፊያ ጣቢያ ሙሉ ለሙሉ ተነቅሎ መወሰድ አሁንም ኤሌክትሪክ ያላገኙ አካባቢዎች እንዲኖሩ አስገድዷል። ከዚህ ኤሌክትሪክ ያገኙ የነበሩ ሐራ ገበያ እና ጭፍራ እና ሌሎች በዛ አካባቢ ያሉ የአማራም የአፋርም ከተሞች አሁንም ድረስ ኤሌክትሪክ አላገኙም። ስለዚህ ይሄንን ችግር የሚያስተካክል ዘላቂ የሆነ ስራ ተጀምሯል። እሱ እስከሚጠናቀቅ ድረስ እንግዲህ ያው ችግሩ ይቀጥላል። ህብረተሰቡ ይሄንን ይረዳል ብለን ነው እናስበው። ምክንያቱም
አንድ ማከፋፊያ ጣቢያ ለመገንባት ምን ያህል ጊዜ እንደሚፈጅ ይታወቃል። ከተቋረጠ 2 አመት የሞላውን የሁመራ ወልቃይት መስመርን ስራ ለማስጀመርም የጥና ስራ ከናውነናል ያሉት አቶ ሞገስ ባለሙያዎችን በማቀናጀት የተቋረጠውን ኃይል ለመመለስ እንቅስቃሴ መኖሩንም ተናግረዋል። ህወሓት በሁለተኛው ዙር ጦርነት እስከ ደብረሲና ከተማ ወረራ መፈጸሙን ተከትሎ በኤሌክትሪክ መሰረተ ልማት ብቻ 1.6 ቢሊዮን ብር የሚገመት ውድመትና ጉዳት መድረሱን አቶ ሞገስ ለትውስታ ጠቅሰዋል። የተወደዳችሁ ተመልካቾቻችን ከኢሳት አዲስ አበባ ዋናው ስቱዲዮ የሚተላለፈው የሰዓቱ የዜና ወጃም አሁንም እንደቀጠለ ይገኛል። ለኩላሊት እጥበት ህክምና ከውጭ ሀገራት ለሚገቡ ግብአቶች ከብሔራዊ ባንክ የውጭ ምንዛሬ ፍቃድ መዘግየቱ የኩላሊት ታካሚዎች ላይ ችግር እየፈጠረ መሆኑ ተገለጸ። የኩላሊት ህሙማን እጥበት በጎ አድራጎት ድርጅት ለጋዜጠኞች በሰጡት መግለጫ አብዛኞቹ የህክምና ተቋማት በቂ ግብአት የሌላቸው በመሆኑ ብሔራዊ ባንክ አፋጣኝ ምላሽ እንዲሰጣቸው ጠይቋል። ምስለያሽም ተጨማሪ አላት። የአዲስ አበባ የኩላሊት ህሙማን እጥበት በጎ አድራጎት ድርጅት ለኩላሊት እጥበት ህክምና ከውጭ ሀገራት ለሚገቡ ግብአቶች የብሔራዊ ባንክ የውጭ ምንዛሬ ፍቃድ አለመስጠቱ ህክምናው እክል እንዲገጥመው እያደረገ መሆኑን አስታውቋል። በዚህም የግል ሆስፒታሎች ለሚሰጡት የኩላሊት እጥበት ከፍተኛ ገንዘብ ታማሚውን እንዲጠይቁ ምክንያት መሆኑን የድርጅቱ ስራ አስኪያጅ አቶ ሰለሞን አሰፋ ገልጸዋል። እንደምታውቁት የውጭ ምንዛሬ የሚሰጣቸውና የማይሰጣቸው ተብሎ በቅርቡ ጊዜ መግለጫ ወጥቷል። ስለዚህ እዛ ውስጥ የህክምና አገልግሎትን የሚመለከት አልታገደም። ይሁንና ቶሎ ምላሽ ባለማግኘቱ ብዙ ክሊኒኮች እየመጡ ብዙ ጤና ተቋማቶች እየመጡ ህመምተኞቻችንን እንዴት እናደርግ፣ እስካሁን ድረስ አልተለቀቀልንም፣ የጠየቅነው የውጭ ምንዛሬ አልተለቀቀም፣ በዚህ ሁኔታ ከሄድን ህሙማኑ ላይ የሚደርሰው አደጋ ከፍተኛ ስለሆነ ይህን ከግምት ውስጥ በማስገባት መንግስት እና የሚመለከተው አካል እሱ ላይ ትልቅ ትኩረት እንዲያደርግልን የድርጅቱ ስራ አስኪያጅ አቶ ሰለሞን አሰፋ ከውጭ ምንዛሬ ፍቃድ መዘግየት በተጨማሪ በአዲስ አበባ ከተማ አስተዳደር በመንግስት ሆስፒታል ለሚታከሙ የኩላሊት ህሙማን የተደረገው የ20 ሚሊዮን ብር ድጋፍ በግል ሆስፒታል የኩላሊት ታካሚዎች ላይ ችግር መፍጠሩን ገልጸዋል። ይህ ድጋፍ የተደረገው በአዲስ አበባ ከተማ አስተዳደር ድጋፍ የተደረገው አዲስ አበባ ከተማ አስተዳደር ስር የሚገኙ የመንግስት ሆስፒታሎች ብቻ መሆኑን ብዙ ህብረተሰብ ባለማወቁ አንዳንዶቹ ድጋፋቸውን አቁሞባቸው ቢሮችን በተደጋጋሚ እየመጡ ህሙማኑ እያለቀሱ ይገኛሉና ይህንን ድሮ ሲያደርጉላቸው የነበረውን ድጋፍ ከማስቀጠል አኳያ ብዥታውን ክሊር ለማድረግ ይህ ድጋፍ የተደረገው መንግስት ሆስፒታል ውስጥ ብቻ እንጂ የፕራይቬት ክሊኒኮችን ስለማይመለከት የግል ጤና ተቋማት ውስጥ ያሉትን ህመምተኞች እየደገፉ የነበሩት ማንኛውም ግለሰብ በግል ሲረዳ የነበረው ሙሉ ድጋፉን እንዲያስቀጥል በዚህ አጋጣሚ ጥሪ ለማቅረብ እና ይህን አንድ ብዥታ ለማጥፋት ነው። በክልሎች የሚገኙ የኩላሊት ታማሚዎች ከኩላሊት ንቅለ ተከላ በኋላ የሚወስዱ መድኃኒቶችን ለማግኘት ወደ አዲስ አበባ እንደሚመጡ የገለጹት የድርጅቱ ስራ አስኪያጅ ታማሚዎቹ ለተጨማሪ ወጪና እንግልት መዳረጋቸውን ገልጸዋል። ብዙዎቹ ንቅለ ተከላ አድርገው ከንቅለ ተከላ በኋላ የሚያስፈልጉ መድኃኒቶችን እያጡ በተለይ ክፍለ ሀገር ላይ እነዚህ መድኃኒቶች ስለማይገኙ አብዛኞቹ ከክልል ይህም መድኃኒት ለማግኘት አዲስ አበባ ድረስ ይመጣሉ። ስለዚህ አዲስ አበባ ድረስ እየመጡ ስለሆነ እያንዳንዱ ክልል ላይ ያሉ ፋርማሲስቶች የግል የሚሆን የመንግስት አትሊስት ከንቅለ ተከላ በኋላ የሚያስፈልጉ አስፈላጊ መድኃኒቶችን በዚህ አጋጣሚ በመያዝ ህመምተኞችን አትሊስት ለተጨማሪ ወጪ እንዳይዳረጉ እንዲያደርጉልን በዚህ አጋጣሚ ጥሪ ማቅረብ እንፈልጋለን። ከዚህ በተጨማሪ የአዲስ አበባ መስተዳደር ለድርጅቱ 1410 ካሬ ሜትር የሰጠ ሲሆን ድርጅቱም በዚህ ቦታ ላይ በርካታ የኩላሊት ህሙማን ማከም የሚያስችል የሆስፒታል ግንባታ ሊያደርግ ስለሆነ ከአንድ ወለል ለአንድ ባንክ በሚል በከተማው የሚገኙ ባንኮች እንዲያግዙ በቀረበላቸው ደብዳቤ መሰረት ምላሽ ያልሰጡ ባንኮች ምላሽ እንዲሰጡና የማህበረሰቡን ድጋፍ እንዳይለያቸው ጠይቀዋል። የውጭ ዜና። ሰርቢያ ከአውሮፓ ህብረትና ከሩሲያ አንዱን መምረጥ አለባት ስትል ጀርመን አሳሰበች። ጀርመን ይህን ያለችው ሊካሄድ 2 ቀናት ከቀሩት የባልካን ሀገራት ጉባኤ አስቀድሞ መሆኑ ጉዳዩን መነጋገሪያ አድርጎታል።
ከጎረቤቷ ኮዞቮ ጋር በገባችበት ውጥረት ምክንያት ወታደሮቿን በተጠንቀቅ ላይ ያደረገችው ሰርቢያ ከአውሮፓ ህብረትና ከሩሲያ አንዱን እንድትመርጥ አፍጥጦ የመጣባት ጥያቄ አሁን ካለችበት ውጥረት አንጻር ለሀገሪቱ መንግስት በእንቅርት ላይ ጆሮ ደግፍ ሆኖባታል። አንዷለም ተስፋዬ። ጀርመን በዕለተ ሐሙስ የባልካን ሀገሮችን ጉባኤ ለማስተናገድ ዝግጅቷን ጨርሳለች። ዩክሬንን ወደ ራሱ ለመቀላቀል እክል የገጠመው የአውሮፓ ህብረት በሌላኛው አቅጣጫ የባልካን ሀገራትን ለማሳመን ጥረት ላይ ተጠምዷል። ለዚህም ማሳያ የሚሆነው 6 የባልካን ሀገራት መሪዎች ከጉባኤው ጎን ለጎን ከህብረቱ ፕሬዝዳንት ጋር ህብረቱ የሚያቅፋቸው ሀገራትን ቁጥር ለመጨመር ያለመ ውይይት ለማድረግ ቀጠሮ መያዛቸው ነው። ከግማሽ በላይ ጉዞ ማድረጓ የሚነገርላት ደግሞ ሰርቢያ ናት። ይሁንና የቤልግሬድ ሰዎች ለህብረቱ አባል ሀገራት አቋማቸው የማይጨበጥ ሆኗል። የህብረቱ ሀገራት በተለይ ሩሲያን በሚመለከት የሚያራምዱት አቋም ምንም ማመንታት የማይታይበት እንዲሆን የጥምረቱ ጉምቱ የሚባሉ ሀገራት ፍላጎት ነው። በዚህ በኩል ሰርቢያ በሩሲያ ላይ የተባበሩት መንግስታት ድርጅት ያሳለፋቸውን የውግዘት ውሳኔዎችና ሌሎች ሩሲያን የሚቃረኑ እርምጃዎች ሁሉ በመደገፍ ለህብረቱ ሀገራት አቋማችሁ አቋሜ ነው ብላለች። የሰርቢያ ባለስልጣናት በአንድ ነገር ግን ከሩሲያ ጋር ወዳጅነታቸው የጸና ሆኗል። እርሱም ንግድ ነው። ቤልግሬድ እና ሞስኮ ረጅም ጊዜያትን ያስቆጠረ የንግድ ግንኙነት አላቸው። በዚህም የተነሳ ሩሲያ ላይ የንግድና የፋይናንስ ጉዳዮችን የሚመለከቱ እርምጃዎች ሲወሰዱ ሰርቢያ የለውበትም ስትል ለሩሲያ ያላትን ታማኝነት አሳይታለች። የህብረቱ ሀገራት ከሩሲያ የተፈጥሮ ጋዝ ላለማስገባት መሐላ ሲያስሩ፣ በቅርቡ ህብረቱን ለመቀላቀል መንገድ የጀመረችው ሰርቢያ ግን ጭራሹኑ አዲስ የተፈጥሮ ጋዝ ስምምነት ከሞስኮ ጋር ፈጽማ የህብረቱን መሪዎች አስቆጥታም ነበር። የህብረቱ ግዙፍ ሀገር ጀርመንም የአሁኑን ማሳሰቢያ ለሰርቢያ የላከችው ከዚህም ከዚያም ምክንያት ተነስታ ነው ሊባል ይችላል። ሌላኛው ለህብረቱ እንቅፋት የሆነበት ደግሞ በዚህ ቀጣና ያለው የጸጥታ ችግር ነው። ምንም እንኳን የቀጣናው ሀገራት ወደ ጥምረቱ እንዲቀላቀሉ የማሳመን ስራ ቢሰራም የባልካን ሀገራት ለአመታት አልላቀቅ ላላቸው የእርስ በርስ ግጭት ህብረቱ ምንም ያቀረበው መፍትሄ የለም። ሰሞኑን እንኳን ሰርቢያና ኮሶቮ ይኸው ችግር ገጥሟቸዋል። ሁለቱ ጎረቤታሞች የገቡበት ውጥረት ወደ ግጭት እስካሁን ባያመራም ሰርቢያ በድንበር አካባቢ ያለው ጦሯን በተጠንቀቅ እንዲቆም ማዘዟ ነገሩ መካረሩን ያሳያል። ቀድሞ የሰርቢያ አካል የነበረችው ኮሶቮ በግዛቷ የሚኖሩ ሰርቦች የሚጠቀሙበትን የመኪና ታርጋ እንዲቀይሩ ማዘዟ ነው ለውጥረቱ መነሻ የሆነው። ቀድሞውኑ የኮሶቮ ራሷን የቻለች ሀገር መሆንን የማትቀበለው ሰርቢያ አሉኝ የምትላቸውን መሳሪያዎች ወደ ድንበር ማስጠጋቷ የጦርነት ስጋትን በአካባቢው ላይ ፈጥሯል። የአውሮፓ ህብረት እኔን ለመቀላቀል የጀመራችሁት መንገድ እንዲሰምር ከፈለጋችሁ ነገር አብርዱም እያለ ይገኛል። ኮሶቮ ከወራት በፊት በግዛቷ ያሉ ሰርቢያውያን የሰርቢያ የመኪና ሰሌዳዎችን በማንሳት በኮሶቮ እንዲተኩ የሚያዝ ህግ አውጥታ ነበር። ይሁንና አሜሪካና የአውሮፓ ህብረት ህጉ ጠብ ያጭራል በሚል የኮሶቮ መንግስት ተግባራዊ እንዳያደርገው ምክር ሰጥተው ጉዳዩም በዚያው ተረስቶ ነበር። ይሁንና የኮሶቮ መንግስት ህጉን አሁን ተግባራዊ እንዲሆን ማዘዙ ሁለቱን አገራት ጦር ሊያማዝዝ ከጫፍ ደርሷል። በግዛቴ እየኖራችሁ የሰርቢያን የሰሌዳ ቁጥር መጠቀም ሉዓላዊነቴን አለመቀበላችሁን ያሳያል በሚል ነው እርምጃውን የኮሶቮ መንግስት የወሰደው። እርምጃውን አጥብቆ የተቃወመው የሰርቢያ መንግስትም የህዝቤን ደህንነት ለመጠበቅ ዝግጁ ነኝ ብሏል። የሰርቢያ መንግስት ህዝቤ ወይም ዜጎቼ ሲል በዚያው በግዛት ውስጥ ያሉትን ብቻ ሳይሆን በኮሶቮ ግዛት የሚኖሩትንም መሆኑን ተገልጿል። ታዲያ በዚህ ሁኔታ ውስጥ የሚገኘው የሰርቢያ መንግስት ከሩሲያና ከህብረቱ አንዱን ምረጥ የሚል መልእክትም ከበርሊን ደርሶታል። ጀርመን ይህንን አይነቱን ማሳሰቢያ ለሰርቢያ የላከችው በቅርቡ የሩሲያና የሰርቢያ የውጭ ጉዳይ ሚኒስትሮች በሀገራቱ የውጭ ጉዳይ ፖሊሲዎች ዙሪያ እርስ በርስ ለመመካከር መስማማታቸውን ተከትሎ ነው። የጀርመን ከፍተኛ ባለስልጣን እንደተናገሩት ሰርቢያ ከህብረቱ ጋር ያላት ግንኙነት ግራ አጋቢ ሆኗል። ይህም የሆነው ሰርቢያ ከሩሲያ ጋር ጥብቅ ወዳጅነት በመመስረቷ ነው። ባለስልጣኑ አክለውም የሰርቢያ የውጭ ጉዳይ ሚኒስትር ከሩሲያ አቻቸው ጋር በውጭ ግንኙነት ፖሊሲ ዙሪያ አብሮ ለመስራት የደረሱት ስምምነት አስደንግጦናል ነው ያሉት። በጀርመን በኩል የመጣው ማሳሰቢያ ከሰርቢያ መንግስት እስካሁን ድረስ ምላሽ አልተሰጠውም። ጉዳዩን ጀርመን ከአሁኑ ማንሳቷ በባልካን ሀገራት ጉባኤ ላይ ምናልባት በአጀንዳነት እንዲነሳ በመፈለጓ ሳይሆን አይቀርም እየተባለም ይገኛል።
የተወደዳችሁ ተመልካቾቻችን አሁን ደግሞ ወደ ቢዝነስ መረጃ እንሻገራለን። አሜሪካና የተባበሩት አረብ ኤምሬትስ የ100 ቢሊዮን ዶላር የኢንቨስትመንት ስምምነት ተፈራረሙ። ስምምነቱ እስከ ፈረንጆቹ 2035 እንደሚቆይ የተገለጸ ሲሆን በዚህ ጊዜ ውስጥ የተባበሩት አረብ ኤምሬትስ የ100 ጊጋዋት ታዳሽ ኃይል ለማመንጨት ከአሜሪካ ጋር የ100 ቢሊዮን ዶላር ስምምነት ተፈራርማለች። ቃል ኪዳን ይጥና ተጨማሪ ያለው የተባበሩት አረብ ኤሚሬትስና አሜሪካ የሁለትዮሽ ግንኙነት በመካከላቸው ከመሰረቱ ግማሽ ክፍለ ዘመን ተሻግረዋል። ሁለቱ ሀገራት በመካከላቸው ከነዳጅ እስከ ጦር መሳሪያ በስፋት የሚገበያዩ ሲሆን ከዓለማችን ተጽዕኖ ፈጣሪ ሀገራት መካከለም ስማቸው በቀዳሚነት ይነሳል። ዩናይትድ ስቴትስ ኦፍ አሜሪካና የተባበሩት አረብ ኤሚሬትስ በመካሄድ ላይ ከሚገኘው የአቡዳቢ ዓለም አቀፍ የፔትሮሊየም ጉባኤ ጎን ለጎን የ100 ቢሊዮን ዶላር የኢንቨስትመንት ስምምነት ተፈራርመዋል። ስምምነቱን የአሜሪካ የኢነርጂ ሚኒስቴር ልዩ መልእክተኛ አሞስ ኦችስቲንና የተባበሩት አረብ ኤሚሬትስ የኢንዱስትሪና የቴክኖሎጂ ሚኒስቴር እንደዚሁም የአየር ንብረት ለውጥ ልዩ መልእክተኛ ሱልጣን አልጃቢር በአቡዳቢ ተፈራርመዋል። በዚህ የኢንቨስትመንት ስምምነት መሰረት የተባበሩት አረብ ኤሚሬትስ እስከ ፈረንጆቹ 2035 ድረስ 100 ጊጋዋት ታዳሽ ኃይል ለማመንጨት ከዋሽንግተን ጋር ስምምነት ይፈጸመች ሲሆን አሜሪካ በበኩሏ የቴክኒክ እገዛና የገንዘብ ድጋፍ ለማድረግ ተስማምታለች። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከስምምነቱ መፈረም በኋላ በሰጡት መግለጫ ዩናይትድ ስቴትስ ኦፍ አሜሪካና የተባበሩት አረብ ኤሚሬትስ በዓለም አቀፍ ደረጃ በ2035 100 ጊጋዋት ተጨማሪ ታዳሽ ኃይል እንዲኖር ለማስቻል የ100 ቢሊዮን ዶላር የኢንቨስትመንት ስምምነት ተፈራርመዋል ሲሉ ተናግረዋል። አሜሪካና የተባበሩት አረብ ኤሚሬትስ የተጠበቀ ግንኙነት ያላቸው ሀገራት ሲሆኑ በአውሮፓውያኑ 2021 ብቻ የ23 ቢሊዮን ዶላር የሁለትዮሽ የንግድ ልውውጥ በመካከላቸው አድርገዋል። ከዚህ ከፍተኛ ቁጥር ያለው የንግድ ልውውጥ ውስጥ አሜሪካ ከ17 ቢሊዮን ዶላር በላይ የሚገመቱ ሸቀጣሸቀጦችን ወደ ተባበሩት አረብ ኤሚሬትስ ገበያ አስገብታለች አለያም ኤክስፖርት አድርጋለች። ከፈረንጆቹ 2009 ጀምሮ በመካከለኛው ምስራቅና በሰሜን አፍሪካ ከሚገኙ ሀገራት ውስጥ የተባበሩት አረብ ኤሚሬትስ ቀዳሚዋ የአሜሪካ የገበያ መዳረሻ ሆና ቆይታለች። ሀገራቱ በአቡዳቢ የተፈራረሙትን የ100 ቢሊዮን ዶላር ስምምነት ተከትሎም በታዳሽ ኃይል ቴክኖሎጂ ፈጠራ፣ በካርበን ልቀት ቅነሳ፣ በኒኩለር ኃይል ልማትና በሌሎች የአየር ንብረት ለውጥ ለመከላከል በሚያስችሉ ስራዎች ዙሪያ በቅንጅት ለመስራት ተስማምተዋል። ተመልካቾቻችን ከኢሳት አዲስ አበባ ዋናው ስቱዲዮአችን ለሰዓቱ የነበሩን ዜናዎች እነዚህ ይመስሉ ነበር። ከዜናዎቹ ጋር ባልደረባዬ መልእክት ዮሐንስና እኔም ይድነቃቸው ተሾመ ቆይታ አድርገናል። ስለተከታተላችሁን ከልብ ነው የምናመሰግነው። ጥሩ ጊዜ ከኢሳት ጋር ሰላም።